እንዴ አንቺ በጣም አምሮብሻል። ኢንስታግራም ትጠቀሚያለሽ? አረ የተፈጥሮ መልኬ ነው እንዴ? ዱቄት ተማር ለኔ አልጠቀም። የትኛው ነው ኢንስታግራም? ስቃትኝ ሞዛት baby my valentine can I do make you with the marriage of this you give me a good time I said you are like the opportunity to survive I'll be honest loving the thought in me I am so ሲጋራ ማን የሚያጨሰው? እኔ። ከየት ነው የመጣው? እኔ ሰይጣን ስራ ነው። አይ ከየት ነው የመጣው አንተ? ከለንደን። እኔ ለንደን እጃለሁ? ነው። እንተዋወቃለን? አንተው። ስላንተ ሊነግረኝ የሚችል ሰው አለ? ነው። ማን ነው አሁን ያወራለህ? ነዝጋቤ። እኛ ላይ ተወነችው ወግጣ በሶስት በሶስት ሺህ ብር የባልጣ ነው ዛሬም ወጣ። ይላል ስንቁጥር ያዝልሽ ብራዘር። አረ ባንተ ቤት አራዳ ነው ታልበው። እኔ ማስበክ እንዴ ነው ይሄ የምትለው? ያር እንዴ መንገድ ላይ አስቀዳት እኮ አለች። ወባቦቶ ባቦቶ ታለ ያት እቺ ናት። ስንት ላይ አይደለም? 58 58 58 58 ተሻገር ተሻገር አንተ ነን እንበል አንቺ እንዴት ነው ታረደበጉ? አረ ምን ይታረዳል? ጧት እኮ ነው 8 ሺህ ብር በገዝቼ እያት እየመጣው በርጋ እኮ ነው። አንተ ስሜ ማን ይንገራት? አምስዬ ጨከነ ልበላይ ነው አትለኝም? አንተ ተሰማኝ ነው የምልህ። አረ አንተ እና በላት። አረ አንቺንም አልበላሽ ምናምን ብዬ ገመዱን ፈተውላት እኮ አንድ አምስዬ መጣው ምናምን ብላኝ፣ አንተ ደርሳ ስትመጣ እንዶ አምስዬ 8 ሺህ ብሩን ባልተካ ብላ እንካ ጾምህን ፍታ ብላ 3 ኪሎ ስጋ እንዱ አመሰግናል ማምላ ልትል ስትል፣ ኧረ አንቺ በባዶ ማሽኝሽም ብዬ ጠባብሰን በላን። ልጅ እንዳለ ቤተሰቡ እዚህ ተሰብስቦ ብቻው የሚሰራው ምንድን ነው የሚሰራው? አንተ አቤሬዘር ምን እየሰራ ነው? ምንድን ነው ብቻህን ቁጭ ብለህ የሚሰራው? ላይቱ ደግሞ ይሄ ምንድን ነው? ዩቱብ ጀመርክ? እንዴ እላሁን ማን የወሰደው ስንል ነበር እኮ አንተን። እንዴ እዚህ አረ ማዘር ምንድን ነው እዚህ ብቻህን የምትሰራው? በልሻውን ይድናት ግማሽ እንጀራ ከአብዲ ጋር ዘና እያለች ነው። ግማሽ እንጀራ ከአብዲ ጋር ዘና እያለች ነው። ምግዛሉ እንደ ግማሽ እንጀራ መቼ ነው የሚሸጠው? ምን እኔ ነው የማውቀው? ከኔ በላይ ታውቃለህ? አረ ማዘር ተው። እንደውም ቆይ የት ታመልጣለህ አሁን? የት ታመልጣለህ? Shakira, Shakira. I never really knew that she could dance like this. She make a man wanna speak Spanish. Como se llama? Bonita. Casa. Shakira, Shakira. ይገርመኛል ነዋ ያልደለለሽ፣ ይገርመኛል በጌት ያልኮበለልሽ። ሸጋው ለአንተ አይደለም ለሱ ነው። ሸጊት ሸጊት ልሽ መድኃኒት ሸጋው ሸጋው አለለሽ የ22 ቶዋታሃንዶ ያላዋናሃንዶ ዮ ማዘፓ ዮ እኔ እዚህ ውስጥ የለሁበትም። እኔ አላየሁም አልነካውም። እንዴ በመከራ ልቤ እኔ ጨምቄ የወጣሁለት። ውይ ውይ፣ እኔ እኮ ዳቦ ደለት ከምበላ እንደ አንቀኝ ብዬ ነው። ደግሞ እኮ አንቺ አልመሰለኝም። የላሜ ላም ይላል እኮ እንጂ የላሜ ላም ይላል እንዴ? ላም ነው አንተ ራስ አናታን ፋጃ ካጃ ብዬ ስነስራተር። እሺ አሜ፣ ምን እንዴት አይነት ጤነኛ ልጅ ነው መሆኑ? በዚህ ቤተሰብ ማልተው ልጅ ማታ ማታ አባታ ልጅ አያስነካኝም። ጠዋት ደግሞ የታለበውን እንኳን እንዳልጠጣው ይሄ በዳቦ ይበለዋል እየነከረ የናጡት ለባል ነው የሚያስፈልገው። በይሳት እኔ ማየ የሆነ መላ መላ በይ እንዴ፣ ወይ ደግሞ እየወጣሽ አትብኝና መልሽ እንዴ። ይህ ነገር ይታወጭ ባገሩ ህግ የለም ምንድን ነው ነገሩ? ልጅ ለልጅ አልገረም ወይ ዛሬ ፍረጂ ንኞችና ታገሬ ቀለጠ ሰፈሩ በሁታ መስሏቸው የሙሽር ደስታ ሰርቅያ ሸጠነው ህይወት ሰው
ያፈቀሩ ሐሴት ይሰጣል ሰማይ ምድሩ ከለላው ከንደም በርትረሳ አዋደድኩ ያወጣል ነፃ ኦ ፍቅሩ የ ኦ መሪና የ ኦ ፍቅሩ የ ኦ መሪና የ ከናኑ ጉዞ ድካም ይረበ የሞደድ ፈለግ ከተከተሉ ሁሉ ደስ ይላል ፍቅር ሲፈካ በሩቅ ያርግልን ክፉን ሰንካ ኦ ፍቅሩ የ ኦ መሪና የ ኦ ፍቅሩ የ ኦ መሪና የ Caraca, cê tá bravo, vem lançar comigo. Bora, bora. Mãozinha pra frente, ombrinho, cabeça, vira e bora. Oi, toma, toma. Oi, toma, toma. Mãozinha pra frente, ombrinho, cabeça, vira e bora. Oi, toma, toma. Um, dois, três, pula. Vem e toma, toma. Vai e toma, toma. Vem e toma. Cheguei a dar ano. Mano, Milo. Sanete, a café chumut. አረ ሰይጣን ይቀፈቱሎ በለው ድር ያርገው እሺ አንከ ሄሎ ወይ አንቺ የገጠር ተይመር አሁን ደውለ ነበር መሰለኝ አሁን ደውዬ ነበር በእናትሽ ምን ፈልገህ ነው ጋሽ ደበበኩ ፔንሲዮን ከፍተው መርቅልኝ ብለው ጠሩኝና ምን ይዤ እንደምሄድ ግራ ገባኝ እና ምን ይሁን እናማ ያው አንቺን ይዤ ሼር ነበር ሐሳቤ ምን ታያለሽ አንተ አህያ ምን አባ ነው እንደዚህ የምትለኝ አንቺ ደምከሱ ጫታቂም እንዴ አህያ ፊት ለነገሩ ያው የሚጠምሽ አንቺ ታውቂያለሽ እንበል ማትረባ አሁንም ደግመዋለሁ አህያ አህያ አጭልሽ አቦ ምን አባ ነው የምትለው አንተ ወይኔ አባዬ መታል እንዴ ምንም እንደምታስቡ ነገር አይደል ምንም አልተፈጠረም ወይኔ ያልሞተ ሰውና ዝንጅብል ነጋዴ ይገናኛል ይላል በቃ ጥሩ ምድር ላይ አይደለሁም በቃ በኋላ አይጨስለፈ ከኔ ነው ስለታይ እንደነበር